ሰላም ጤና ይስጥልን ውድ ተመልካቾቼ እንዲሁም አዲሶች እንኳን ደህና መጣችሁ። ሰይብኔ ዛሬ ደግሞ በአዲስ ስራ ተመልሼ መጥቻለሁ። የዛሬ ቪዲዮአችን እንዳያችሁት ዝልዝል ጥብስ በቤት እንዴት እንደማዘጋጅ ነው። በጣም ቀላል ቶሎ በፍጥነት የሚደርስ የዝልዝል አሰራር ነው። ዝልዝል ጥብስ አሰራር ነው። ተወዱታላችሁ። ሙሉውን ቪዲዮ እንድትከታተሉኝ በአክብሮት ጋብዛለሁኝ። አመሰግናለሁ። መልካም ቆይታ። ዛሬ የምጠቀመው የጎዲን ስጋ ነው። ሪብስ ቢፍ ሪብስ ነው የሚባለው። ከዚህ በፊትም የጎዲን ጥብስ ጠብሼ ምንድነው የሚባለው ብላችሁ ነበር። ቢፍ ሪብስ ተብሎ ነው የሚሸጠው። አንድ ላይ ነው የሚመጣው፣ ግን ልክ እዛ ሲቆርጡት ስጋውንና አጥንቱን ይለዩታል ራሳቸው። እንዲሁም ደግሞ ለዩልኝ ብላችሁ መጠየቅ ይቻላል። ካለዩት ምናልባት በዚህ መልክ ቆርጠን የምንፈልገውን አህል ስጋ ማውጣት እንችላለን። ይሄን ስጋ የመረጥኩበት ምክንያት በጣም ለስላሳ ነው። ካንድም 2-3 የሞክሬው እንግዲህ ይሄ አራተኛ ጊዜ ነው ስጠብሰው። በጣም ልዩ ነው። በጣም ከምነግራችሁ በላይ ጊዜ የሚቆጥብ እንዲሁም ደግሞ በጣም የሚጣፍጥ ስጋ ሆኖ ስላገኘሁት ነው ሼር ማረጋችሁ። ይሄኛውን ማትፈልጉ ከሆነ ደግሞ የምትፈልጉትን አይነት ቀይ ስጋ መጠቀም ይቻላል። ከዛ በዚህ መልክ ዘለዝለዋለሁ። ያው እጃችንን እንዳይቆርጠን ይተነቀቀን። ከዛ ይሄ ነጭ ፓርት ካለው ሞራ የሚመስል ነገር ካለው እሱን በደንብ አድርጌ አጸዳዋለሁ። ከዛ በተረፈ ትንሽ ነጭ አለው፣ እንደ ሞራ ሳይሆን ጮማ ነገር አለው። ስለዚህ እሱን ትቸዋለሁኝ። እኔ ያው ጥብስ ስለምፈልገው እሱም ነው ደግሞ ቆንጆ ጣዕም እንዲሰጠው የሚያደርግልን። አንድ ተለቅ ያለ ነጭ ሽንኩርት በዚህ መልክ ፈቅፍቅ ያለውኝ። አሁን ቀመመን የምናስቀምጥበት ሰዓት ነው። ለመቀመም አንድ ከፍ ያለ ነጭ ሽንኩርት፣ ጨው ግማሽ የሻይ ማንኪያን የተጠቀምኩት፣ 1/3 የሻይ ማንኪያ ኮሮሪማ፣ ግማሽ የሻይ ማንኪያ የስጋ መጥበሻ ቅጠል ፓውደሩን፣ ከዛ 1 የሻይ ማንኪያ ሚጥሚጣ ነው አድርጌ በዚህ መልክ ሽት አድርጌው ሸፍኜ ፍሪጅ ውስጥ አስቀምጣለሁ። ማሪኔት እንዲያደርግ ቢያንስ ለ2 ሰዓት፣ ለ1 ሰዓት፣ ለግማሽ ሰዓትም ብናረጋው ቆንጆ ነው የሚሆንልን። እኔ እንግዲህ ያስቀመጥኩት ለ2 ሰዓት የሚያክል ነው። ጠዋት ማሪኔት አድርጌው አሁን ልክ ምሳ ሰዓት ሲደርስ እንደዚህ በዚህ መልክ መጥበሻ ጥጄ፣ መጥበሻውን እንዳያችሁት እየጨሰ ነው። እሳቱን ከፍ አድርጌ ነው የከፈትኩት። ሌላው ምንም አይነት ዘይት አልተጠቀምኩም። እላዩ ላይ ቅባት ስላለው በዛ በራሱ እንዲጠበስ መጀመሪያ ዘርጋ አድርጌ ክፍተት እንዲኖረው ጭንቅንቅ ብሎ ውሃ እንዳይተፋብን በዚህ መልክ አደርገዋለሁ። ለ1 ደቂቃ የሚያህል አልቆየውበትም። እንደዚህ ገልብጬዋለሁ። ከዛ ከጎን መጨመር እንችላለን። ልክ ስጋው ስንጨምረው ስብስብ የሌለም የዛን ሰዓት ቦታ ይኖራል። እንደዚህ በደንብ ከጠበስኩት በኋላ አንዳንዴ ነው ገለባበጥኩት እንዳያችሁት፣ ግን ትር እንዳይል ይሄንን አወጣዋለሁ በሌላ ሳህን ላይ። ግማሽ ነው ያበሰልኩት። ከዛ በኋላ የቀረውን ደግሞ በዛው መልክ እንደገና ድጋሚ እጠብሰዋለሁ። ጠብሼው ተመልሼ መጥቻለሁ። ያው እንደዚህ ብስል ብሎልናል። እሳቱን አሁንም ሃይ ፍሌም ነው ያደረኩት። ውስጡ ልስልስ ያለ ከላይ ደግሞ ክሪስፕ እንዲሆንልን ደረቅ ያለ፣ ውስጡ ግን ጁሲ የሆነ ነው የምንጠብሰው። ከዛ መጀመሪያ ጠብሼ ሳህን ላይ ያደረኩትን መልሼ ወደ መጥበሻው አደርግና በስነ ስርዓት አሁን መጥበስ ጀምራለሁ። እንዳያችሁት ምንም ውሃ አልተፋም። ያው ብቻ ቶሎ ገልበጥ እናረጋዋለን። ከዚህ በፊት እንዳይገነትርብኝ የበሬ ስጋ እንዴት አድርጌ ልጠቀም የሚል ጥያቄ መጥቶ ነበረ። እንግዲህ በብዛት እኔ የበሬ ስጋ ስጠቀም
በመጀመሪያ ከመጨመሪ በፊት ወይ ዘይቱን አግለዋለሁ ወይ መጥበሻውን በደንብ አግለዋለሁ። ግሎ ስናደርገው ስጋውን አይገነትርብንም። ስለዚህ በዛ መልኩ ብንጠቀም በጣም አሪፍ ነው። አንድ የሾርባ ማንኪያ የሚሆን ዘይት ኦሊቭ ኦይል አድርጌያለሁ። እንዲሁም ደግሞ አንድ የሾርባ ማንኪያ ቂቤ አድርጌያለሁ። የበዛ መስሎ ስለታየኝ አንስቼዋለሁ። ቂቤው እንዳይበዛበት የራሱም ቅባት ስላለው ይሄንን በደንብ አድርጌ ጠብሼ ተመልሼ እመጣለሁ። ተመልካቾቼ ያው በዚህ መልኩ ጥብስ አድርጌው እንዴት እንደሚያምር ቤቱ እውድ ነው ያለው። ሽታው ልነግራችሁ አልችልም። አሁን በደንብ ስለደረሰልን እዚህ ጋር ሽንኩርት እጨምራለሁ ከላይ፣ እንዲሁም ደግሞ ቃሪያ ከላይ እጨምራለሁ። ይሄንን ለ30 ሰከንድ ዝም ብለን በዚህ መልኩ እናዋህደዋለን። ከዛ ከጎን እኔ ጣባቴን እሳት ላይ ለኩሽው ነበረ የስጋ መጥበ ሸክላውን በዚህ መልኩ በደንብ ስለጋለ የጠበስኩትን ስጋ በዚህ መልኩ አስቀምጠዋለሁ። ቅባትነት ስላለው ቶሎ እንዳይቀዘቅዝ በማለት ነው እኔ እንጠቀምኩት። ኖርማል ሳህን ላይም አድርገን መጠቀም ይቻላል። ይሄው በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። በዚህ መልኩ ምናልባት ከዚህ በፊት ካልሞከራችሁት ሞክሩት፣ በጣም ተወዱታላችሁ። ለዛሬ ቪዲዮዬ ይሄንን ይመስል ነበረ። እስከ መጨረሻው ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ይሄንን ቪዲዮ ከወደዳችሁት ላይክ ማድረጋችሁን አትርሱ። እንዲሁም ሼር በማድረግ ሌሎች ሰዎች ጋር እንዲደርስ ብታደርጉልኝ መልካም ምኞቴ ነው። አዲሶች ካላችሁ ሰብስክራይብ በማድረግ የቻናሌን ቤተሰቦች እንድትቀላቀሉ ስል በአክብሮት ጋብዛለሁ። እንዲሁም በኮሜንት ገንቢ አስተያየት እየሰጣችሁ ቪዲዮ ላይክ ሼር እያደረጋችሁ ለምታበረታቱኝ ለሁላችሁም እጅግ በጣም አመሰግናለሁ። ሰላም ሁኑልኝ። ለዛሬ አበቃ።